በአዲስ አበባ ከተማ ከ2011 ዓ ም ጀምሮ ተግባራዊ መሆን ጀምሯል ብራዚልን የመሳሰሉ ሀገራት ደግሞ ላለፉት ሰባ ዓመታት ሲተገብሩት ቆይተዋል የትምህርት ቤት ምገባ መርሃ ግብርን መርሃ ግብሩ ተማሪዎች ለጤናቸው ጠቃሚ የሆነ በቂ ምግብ በአግባቡ አግኝተው ብቁ ዜጋ ሆነው እንዲገነቡ እንዲሁም በትምህርታቸው ስኬታማ እንዲሆኑ የሚያስችል ነው ይሉታል በዘርፉ ጥናት ያደረጉ አካላት ስለሆነም ይህ ተግባር በአፍሪካ ሀገራት ሊስፋፋ ይገባዋል ያለው የአፍሪካ ህብረት የፈረንጆቹ ማርች አንድ ቀን ወይንም ካቲት 22 ቀን በየአመቱ የአፍሪካ የትምህርት ቤት መገባ ቀን ተብሎ እንዲከበር ወስኗል የዘንድሮ ስምንተኛው የአፍሪካ የትምህርት ቤት መገባ ቀንም ለመጀመሪያ ጊዜ በአዲስ አበባ ከተማ በአፍሪካ ህብረት አዳራሽ ተከብሯል በምርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የከተማዋ የትምህርት ቤት መገባ ምርሃ ግብር አለም አቀፍ እውቅናን ያገኘ የምግብ ዋስትና ዘላቂነትንም እያረጋገጠ ነው ብለውታል A globally recognized outlet to reach. የከተማችን የትምህርት ቤት መርሀ ግብር ባለም አቀፍ ደረጃ እውቅና ያገኘ ነው መርሀ ግብሩ በትምህርት ቤት የምገባ እጥረት የሚያጋጥማቸውን ተማሪዎች ለመድረስ የተጀመረም ነው በመንግስት ትምህርት ቤቶች ለተማሪዎች ምግብን ለማቅረብ ና የስነ ምግብ ና የትምህርት ውጤታቸውን ማሻሻልን ታሳቢ አድርጎ የተጀመረው መርሃ ግብሩ የምግብ ዋስትናን ከማረጋገጥ ባለፈም ዘላቂ የስነ ምግብ ስርአት እንዲኖር አድርጓል ግብሩ በየአመቱ አራት ነጥብ ስድስት ቢሊየን ብር በመመደብ ቤተሰቦች ላይ ያለውን ጫና ማቃለል ተችሏል by allocating 4.6 billion መርሃ ግብሩ መጠነ ማቋረጥን በመቀነስ ጥቅል የትምህርት ተሳትፎ እንዲጨምር ማድረጉንም ነው ከንቲባ አዳነቻ ቤቤ ያስታወቁት አስ አን ፓይለት ፕሮጀክት ወዝ ላውንችድ ኢን መርሃ ግብሩ በ21 2 ሲጀመር 71 አንደኛ ደረጃ ትምህርት ቤት ተማሪዎችን ተጠቃሚ በማድረግ ነው የተጀመረው መርሃ ግብሩ በአሁኑ ወቅት መደበኛ ሆኖ በመቀጠል በየቀኑ ለ700 ተማሪዎች ምግብ እያቀረብን እንገኛለን 60 ሺህ ለሚደርሱ እናቶችም የስራ ድል ተፈጥሯል በመርሃ ግብሩ ምክንያትም የትምህርት መጠነ ማቋረጥ ቀንሷል ጥቅል ተሳትፎም ጨምሯል አዲስ አበባ ከተማ በመርሃ ግብሩ አማካኝነት የ2022 የዘላቂ የሥነ ምግብ አቅርቦት ዘርፍ የሚላን ስምምነት ሽልማት ማሸነፍ መቻሏን ያነሱት ከንቲባ አዳነች እኛ በትምህርት ዘርፍ ላይ የምናደርገው ኢንቨስትመንት በሰው ልጆች ላይ የሚደረግ ግንባታ ነው ብለን እናምናለን ብለዋል አዲስ አበባ በትምህርት ቤት መርሃ ግብሮ አማካኝነት 133 የዓለም ከተሞችን በመብለጥ የ2022 ቱን የዘላቂ ስነ ምግብ አቅርቦት ዘርፍ የሚላን ስምምነት ሽልማትን ማሸነፍ ይችላልች ይህ ሽልማት ማንንም የማያገል የሰው ተኮርና አካታች ፖሊሲያችን ትግበራ ማሳያ ነው በትምህርት ላይ ኢንቨስት ማድረግ በሰው ልጅ ላይ ኢንቨስት እያደረገን ነው ብለን እናምናለን ኢን ኤዱኬሽን ዊ አር ኢንቨስቲንግ ኢን በበዓሉ አከባበር ላይ የተገኙት የኢፌድሪ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በበኩላቸው የትምህርት ቤት ምገባ መርሃ የተማሪዎችን ጤናና የስነ ምግብ ስርዓት በማሻሻል ለትምህርት ውጤታቸው መሻሻልን እንደሚያመጣ ተናግረዋል የትምህርት ቤት ምገባ መርሃ ግብር በተማሪዎች ጤና ስነ ምግብና የትምህርት ውጤት ላይ ተጨባጭ መሻሻል እንደሚያመጣ ይታወቃል ለማህበረሰቡ መረጋጋትና ብልጽግና ማስተዋጽ አለው ምርትና ምርታማነትን በማሳደግ የኢኮኖሚ እድገትን የአርሶ አደሮችን እናቶችን ወጣቶችን ማህበራትን ኢንዱስትሪዎችንና በግብርና የሴት ውስጥ ያሉ አካላትን ሁሉ ተጠቃሚነት ያረጋግጣል የኢትዮጵያ መንግስት የትምህርት ቤት ምገባ ግብር ግብርን እንዲያስችል የ አስራ አመቱ የትምህርት ሴክተር ማሻሻያ ማዕቅፍ አካል እንደሆነ አድርጎታል ኢትዮጵያ ብሔራዊ የትምህርት ቤት ምገባ ፖሊሲን በሐምሌ 2013 ማጽደቋን አስታውሰው በፖሊሲው በፈረንጆቹ ሰላሳ በመላ ሀገሪቱ በቅድመ መደበኛ በአንደኛ በመካከለኛ ደረጃ ትምህርት ቤቶች በቀን አንድ ጊዜ ምግብ ማቅረብ መቻልን ግብ አድርጎ ማስቀመጡን ሚኒስትሩ ተናግረዋል የብሔራዊ የትምህርት ቤት ምገባ መርሃ ግብርና ማስፈጸሚያ ስትራቴጂ በሐምሌ 2013 ይፋ ተደርጓል ፖሊሲው በፈረንጆቹ 230 በመላሁ ሀገሪቱ በቅድመ መደበኛ በአንደኛና በመካከለኛ ደረጃ ትምህርት ቤቶች በቀን አንድ ጊዜ ምግብ ማቅረብ መቻልን ግብ አድርጓል እንደዚሁም ብሔራዊ የግል ጤናና ንጽህና መርሃ ግብርም ከምገበው ጋር ተያይዞ እንዲተገበር ከጤና ሚኒስቴር ጋር በቅንጅት እየተሰራ ነው ስምንተኛው የአፍሪካ የትምህርት ቤት ቀን የአፍሪካ ነጻ የንግድ ቀጠና ስምምነት የሀገር ውስጥ ግዥንና አካባቢያዊ የምርት የእሴት ሰንሰለቶችን በማሳደግ ለሀገር በቀል የትምህርት ቤት መገባና የትምህርት ስርዓትን ለማሻሻል ያለው ሚና በሚል መሪ ቃል ነው የተከበረው